ማን ነው ታገሪ? ዮሐንስ ነው ወይስ ፋኒል? ብላጋባው መፈልገው ማን ታለ? ለምን? ቤቶች እንዴት ዋላችሁ? እንዴት ዋላችሁ ደጆች? እንዴት ዋላችሁ? እንዴት ወለሻል ልጅ? እሷ ልጅ? አዎ እሷ ነጥማ ኮኮብ ትባላለች። ለምን ነው ማማ? አይ ቆንጆ። አይ ቆንጆ። አይ ቆንጆ። አይ ቆንጆ። አሁን እቺ ይችላል። ይሄ ፎቶግራፍ የምትሉት ውሸታም። ለውጣለን ማማ። ማሽ ተገናኝቱ። አንቺ ዛላሽ አማረ ሐረግ የመሰልሽ በዛ ላይ ቆንጆ። ባይ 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 እንዲያልሽ ደሙ እንዳታቆሪብኝ። ተፍራ በትቆራስ በቆጭ ባይ ልጅ እቺን የመሰለ ቆንጆ ነው በከንፈር ወዳጅነት ያቆያት። አማ ለምሳኮን ይመጣ ነው እኔ ስራቱ ነው መመለሳለሁ። አቀርባለሁኝ ሁሉም ዝግጁ ነው። እጅሽን ተጠም የከንፈር ወዳጅ ነው ያሉት። ኦይ የከንፈር ወዳጅ እንሽ ብላችሁ ነው እንዴ? ምን ተሰደሻል ወጣ? እጄን ተጠጥ። ይኸውልሽ አንቺ ተመጫለሽ ስለን የሱ ልጅና እኔ ጎንበስ ቀና ብለን አሰናዳን። እሱ ልጅ? አ ተመላለሽ ሰራተኛው ማለት ነው። ቤቢ ጣፍጦሻል ልጄ? ይመጣ ነው የሚጣፍጠው ማማ። እሺ ቤቢ ልጅ። ኮኮባሉ ስምን መልአክ ሲያወጣ ገና ዛሬ አየሁ። እውነትም ኮኮብ ታዳ ከጣፈጥሽ ትንሽ ቢያ ምን ተብን ይበላውት ማማ። እኔ የምልሽ ይሄን የከርፋፋ አንቺን በከንፈር ወዳጅነት ይዞ ሲያንቀላፋ አንዱ የጨዋ ልጅ ላሳርጎ ይወስልበት የማን ያለልለው? አልገባኝም ለምንድን ነው የከንፈር ወዳጅ የሚሉኝ? ምን ልበልሽ በፊት ጮኛዬ ላይ ነበር እዚህ ተደረስኩ ኋላ አላጫውትም አለ። እሱ ነው የከንፈር ወዳጄ እናት ያሉት። ምኑ ነሽ እስቲ አንቺ ንገሪኝ። የዚህን የከተማውን እኮ ስለማላቀው ነው። እጮኛው ነሽ? ፍቅረኛው ነኝ። እንግዳው እነቱን ነው በአገራችንም እኮ አለ ግን ሊሆኑ ነው። አንተ ግን እስታሁን ያላጫሃት የሚላክ ሽማግሌ አጥተህ ነው? ቆይማ ተረጋጊ ሁሉን ነገር ቀስ ብያስረዳሻለሁ። የቱን ነው ምን ነግረኝ? በከተሜ ፍቅረኛ ማለት ምን ማለት እንደሆነ እጮኛ ደግሞ ምን ማለት እንደሆነ አስረዳሻለሁ። እዲያ እኔ ተርጓሚ ምን ያደርግልኛል? እኔ እቺ ቆንጆ ለምን አልታጨችው ነው ጥያቄ። ይደርሳል ማማ። በእኛ የልብ ፍቅረኛ ማለት ያው እጮኛ ማለት ነው። የሚቀረው ቃል መገባባትና ቀለበት ማሰር ብቻ ነው። ተዚያስ? ያው ከዚያማ ቀን ቆርጦ መጋባት ይሰረጋል እንዴ ሆነው? አዎ ያው እሱ እንደ ተጋቢዎቹ ፍላጎት ነው። የናንተ ምንድነው? እስቲ ንገሪ። እማ የኛ ገና ነው። ዝም በል አንተ። እሷን ነው የጠየቅኩት። ልጅማ አይደለች? እንግዲህ ተመካክረን እናደርጋለን ግን ያው ለመጋባት አንቸኩል አይደል? ልጅ ያን ሁሉ ሀገር አቋርጬ የመጣሁት ጉዳይ አላወቅሽም። የሱን ዓለም ለማየት ነው። እጮኛዬ እጮኛዬ እያለ በስልክ ሲያወራኝ ታጨማ ማግቢያው ደረሰ ብዬ ስበር መጣ። ቶሎ ቢሆን ዓለሜን ደስታዬን ለማየት ቢዘገይ አንቺን ልጄን ለመተዋወቅ አይንሽን ለማየት ነበር አመጣጤ። ልጄ ወንድም የለው እህት የለው ብቻውን ተፈጥሮ ባነጠሰው ቁጥር ስጋዬ ከፍል ሲል ባነቀፈው ቁጥር ነፍሴ ብትን ስትል እማ በቃ ለምን ለሷ ነው ማወጋው? እሷት ልጅ አይደለችም? ተወቀልኝ እንጂ ህመሜ ዛሬ መጣቸው እንጂ ልትዋወቅሽ ነገ ከነጎዴ የፈለግሽውን ነገር ታወዲያታለሽ። ደግ በባላ ገሮ ሊያታከትኩሽ አይደል ልጄ? ይቅርበኝ። በፍጹም አልታከትኩም ማማ። አንተ ምን ነው ብታጭ የተሰማቸው ስሜ ቢናገሩ ለምን አፋፋቸው እንትላቸዋለሁ?
ምርጥ አህቴ ልጅ ሄሎ ትርሲ ምኑን ጆኒ ጋ ዮሐንስ ቤት ምሳ ይበላ ጨርሻለሁ ምንድነው እነትሽ ነው መጣ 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 ምን ነው ልጅ ድንግርግጥ አለሽ ናይ ሰላም ነው አንድ ጥሩ ነገር እህቴ ነግራይ ነው እንኳን ቸሮር ያሰማል ባምላክት ምን አለብኝ ይቅርታ ስለተጣደፍኩ አይ ችግር የለም እኔም ስራ መግባት አለብኝ አይደል እሺ ገበታውን ላንሳው አማ ካፊ በበቃ ቸርሰለኝ እንግዲህ ማማ ድንገት ስለሆነ ብዙ ነገር ይሻል መጣው ይሄ ጸጉር ቀባስ ነው ለጸጉር በጣም ቆንጆ ነው ተባረክ ልጅ አሜን ብሩክኝ አሜን አሜን ይሄ ደግሞ ለፊትም ለገላም የሚሆን ቅባት ነው። ይሄም የኔ ነው። አዎ። ተባረክልኝ ብሩክኝልኝ ወጣ ሁሉ ይተካል። አሜን አሜን። ይሄኛው ደግሞ ሽቶ ነው። አይ ሽቶ አይ ሽቶው ይሄም ላንቺ ነው ወይስ ወደስታ እንዳልኩ? አይ ለዚች ነው በረስታ የምትሉት ማማ ለጊዜዎች እንጂ የመጣሁት ይቻልሻል ተባረክልኝ አሜን ደርተሽ ቃሚ ወልደይ ሳሚ አሜን ሁሉንም እግዚአብሔር ጨማምሮ ጨማምሮ ይስጥሽ አሜን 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 እንዴት ያንሲ እንዴትሽ እሺ እሺ ደና ያለ ደና እሺ ደና እሺ ልጅ ماشي تمجالدش تمطالو ماما ايش طبقشال بتمچين كزي تولو متالو ايش دنا يونو ايش امين امين ايش بل ما يكون بري يونا ارجو سلا غوادنيش سلا كي ياباسيا زرزم مرجا يخيو كرمال እስከዛሬ እንዴት አላገኘሻት? እንደነገርኩሽ ነው አድራሻዋን ቀይራ ነበር። ብዙ ለፍቻለሁ። ኪያ ባስያ ይቡና ኤክስፖርት ነው አግኝቻለሁ። ነግረሽኛል። ባንቺ ስም ጽፌላቸው ነበር። በኋላ ለቢዝነስ አለመሆኑን ሳይቆ ዘግ። ሴናን ግን አግኝቻታለሁ። ማነው ሴና? ሴና ባስያ ይኪያት። አላቀተም። አታውቂያትም? አላቀተም። ሴናይ ኪያት ሞና ማነገረሽ? ነገረችኝ። በስልክ ነበር ያገኘዋት። አባቷ ድርጅት ውስጥ ዋናው የሥራ ድርሻ ይዛ የምትሰራው እሷ ናት። ግን ስላንቺ ምንም ነገር አታውቅም። እንዴት ልታውቅ ትችላለች? በቅርቡ ከውጭ እንደመጣች የሚነገረችኝ እሷ ናት። ያው እዚህ ላይ እኮ ይላል። አሜሪካ ሄዳ ነበር። ስፔሻላይዝ አድርጋ ነው የመጣችው። ስኮላርሺፕ አግኝታ? እሱ እንኳን እዚህ ላይ አልተገለጸም። የጥርሳኪም ልትሆን ነው ማለት ነው። መሆኑ ነው። እኔ ንገረመኝ ግን እንዴት እስከዛሬ ድረስ ይሄ መረጃ ተሰወረ? ቅድም እንደነገርኩሽ ነው። ዌብሳይትሽ ልትዘጊው ትችያለሽ፣ ልትቀይሩ ትችያለሽ። ኢሜላችንም የላትም ነበረ። ሲና ነች መሰለኝ የነገረቻት። ሶ ምን ላድርግ? ምን ላድርግ? ምን እንድታደርጊ ነበር እስከዛሬ ድረስ እናፈላልጊ ነበረው? የኪያ ኢሜል አለሽ? ስልኳ አለሽ? ብዙም አልተለወጠች። ትንሽ ወፈረች ትመስላለች። ደውይላት። አሁን እንዴ? እሺ ቁጥር አስጪኝ። ደውይላት። ሄሎ ሄሎ። ጤና ይስጥልኝ ማን ልበል? ኮከብ ኮከብ በላይ ነኝ። አስታውሽኝ። ደህና ነሽ ዶክተር ኪያ? ደህና ነኝ። እንደምን ነሽ?
አለ። የት ሀገር ነው የምትኖሪው? እዚህ አዲስ አበባ ነኝ። አንቺ የት ነሽ? ለጊዜው ጅማ ነኝ። አዲስ አበባ ምን እየሰራሽ ነው? እያከምኩ ነው። ሐኪም ነኝ። ይቅርታ መጨረስሽን አላውቅም ነበር። ጨርሻለሁ። ለትንሽ ጉዳይ ፈልጌሽ ነበር። ላገኝ እችላለሁ? ትችያለሽ? ያንቺን አይን ማየት ያስፈራኛል። ብዙ ጊዜ አልወስድብሽም። ለትንሽ ደቂቃ ነው ፈልግሽ። እሺ፣ ያው አዲስ አበባ ስመጣ እደውልሻለሁ። መቼ ለመምጣት ነው ያሰብሽው? ሰሞኑን እዚያው ነበርኩ። አሁን ግን ትንሽ ጅማ የሚያቆየኝ ጉዳይ አለኝ። ከአንድ ሳምንት ግፋ ቤት ከ15 ቀን በኋላ ወደ አዲስ አበባ መምጣት አይቀርም። ቶሎ ባገኝሽ ደስ ይለኝ ነበር። ከጊዜ ጋር ትግል ላይ ነው ያለሁት። አንቺ መምጣት ካልቻልሽ እኔ ብመጣስ? ምን በአስቸኳይ የምትፈልጊኝ ጉዳይ አለ? አዎ በጣም። ጅማ መምጣት ከቻልሽ ደስ ይለኛል። ስትነሽ ግን ደውለሽ አሳውቂኝ። እኔም ልመጣልሽ እችላለሁ። በጣም ነው የማመሰግነው። እስከዚያ ቻው። ቻው። ምን ላድርግ? እስክትመጣ መጠበቅ የለብኝም አይደል? ሀገሩን ከዚህ በፊት ታውቂዋለሽ? አላውቀውም። አብረን እንሄዳለን። ምን ታደርጊያለሽ? ለክፉም ለደጉ ስራ ጥለሽማ አትሄጂም። ጓደኛሽ ዶክተር ሳራ አንድ የሚረዳሽ ሰው ያስፈልግሻል ስትል አንቺን መረጥኩ አላልሽም? ለእኔ ስራ አታስቢ፣ ልጅቷ አለች። መቼ እንሂድ? እኔማ ነገ ብንሄድም ደስ ይለኛል። እንሂዳ። ልዘጋጅ? ልሄድ ካልሽ። አዎ። እንዴ ምን ነው? እማዬ እኮ የለችም። ለታሪክን ለማን ጥዬ ነው የሚሄደው? ፋንትሽ የት ሄደች? አምቦ። መቼ? ትናንትና። ምን ነው በሰላም? ጉዳዩን አልነገረችኝም። ዘመድ ጥየቃ ያለችኝ ይመስለኛል። እና መቼ ትመለሳለች? ዛሬ ትመለሳለች? አላውቅም። እንዴ ራሂልም እኮ የለችም። አንድ ሁለት ቀን ካደርኩኝ እንዳታስቡ ብላኛለች ብላ ለልጅቷ ነግራታለች። አብሮ ይሆን እንዲ አምቦ የሄዱት? አብሮ ለምን ከሆነ በጣም ነው የሚገርመኝ። እሺ እርሹ። ስለዚህ ማየ ካልመጣች አንቺን ላስቸግርሽ ነው። ምን ልርዳሽ? ለታሪክንማ ብቻዋን ትቼት ልሄድ አልችልም። እንደሱማ አይሆንም። እኔ ደግሞ ጅማ ማደሪያ አይቀርም። ስለዚህ ስራ እንደጨረሽ በጊዜ ትችላታለሽ። ሰሞኑን በጊዜ መዝጋት አለብሽ። ችግር የለም። ወይንም ደግሞ ነገ ለምን ከትምህርት ቤት እንደመጣች አንቺ ጋር መጣ በዚሁ አብራችሁ አትሄዱ? ይቻላል፣ ግን የኔን ሱቅ ነገር ታውቂዋለሽ። ማን ያመጣታል? ለካሱ ማለት ወይንን ጊዜ ባመጣስ ግን ዛሬ ፋንትሽ ከመጣች አብረን ነው የምንሄደው። እሺ። ምንድን ነው የሚሻል? ተረጋጊ እንጂ። ትንሽ ተረበሽኩ መሰለኝ። ክያም ማግኘት ይሆናል። የልጅሽን አባት ለማፈላለግ አንድ ፍንጭ የሚሰጥ ነገር ተገኝቷል ይሆናል። ለማንኛውም ለሳር እያማክራታለሁ ያለውን ነገር። ጅማ እንሄድም እንደሆነ እንቀርም እንደሆነ እንድታሳውቂኝ ቀድመሽ ንገሪኝ። እሺ፣ ደውዬ እነግርሻለሁ። በቃ ወደ ስራ ተመለሽ። ቻው። ያቺ እርኩስ ነች የደወለችው። ሄሎ፣ ደህና ነሽ? ምን መስገነው? ምን ይጠፋሽ? እንደማልመጣ እኮ ለሰራተኛ ነግሬያታለሁ። ዛሬ ላድር ይችላል። አይ ከእሷን ያልቀርብሽም። ለእኔ ብትነግሪኝ ምን ችግር አለው? አንቺ እህቴ ተሳሳትኩኝ። የት ነሽ? ጸበል። ጸበል? ፈረሱም ጸበል ይገባል እንዴ? የምን ፈረስ? ጋሪ ላይ ነሽ? ቼ ሲል ሰምቻለሁ። ባለ ጋሪ በጋሪ ነው ጸበል የምትሄጂው? አንቺ ሴትዮ እየቃዠሽ ነው። አምቦ ነሽ? አምቦ? የምን አምቦ?
አምቦ ከሆንሽ ለምን እንደሄድሽ አውቃለሁ። አንቺ ሴት ያምሻል። እኔ አምባ አልሄድኩኝም። ከፋንትሽ ጋር እንሄዳችሁት አይደል? ከፋንትሽ ጋር አብረን እንድንሄድ ፋንትሽን እኮ ስንጨቀጭቃት ነበረ። ምን አስበሽ ነው? ቤቱን ብቻሽን ልትወርሺው? መኪና የነዳው እኮ ነው። ቆም ደዳራስ ዘንደውልልኝ እኮ ነው። ሄሎ። አይ እሺ ኮኬ እንዴት ዋልሽ? አሎ። አረ መኪና የነዳው ነው እና ምን ተበስ? አልገባሽም አንቺ። ትራፊክ እንዳይዘኝ ወይ ጉድ። ወራስ ዋስ መስልከው እኮ ለሞኑ ስራ የለም። ለሊት አዳሪ ነበርኩኝ እና ቤት አርፋተኛ መኪና ምትነዳ? አረ እኔ ርብቂ ፈልጋሽ ነው። እንኪ ርብቂ ነው ረት እንኪ። ሄሎ ኮከብ እንደምን አልሽ? መኪናዋ እንዳራሲዝ እና ደውልላት ነበር ያልኩት እንጂ እኔ ትራፊክ ህግ ጣስ አላልኩትም። አንቺማ አትይም ከሰለጠና ለሚመጣሽ ወንድም ያልሰለጠነማ ቢረለት የተማረ ነበር። የተማረው ሁሉ የሰለጠነ ቢሆን ሀገራችን የት ትደርስ ነበር። ተምራል ሰለጠነ? አትሸኝኝም እንዴ? ማለት እየሄድሽ ነው እንዴ? አሁን እየሄድኩ አይደለም። መቼ ነው የምትሄጂው? ዛሬ ማታ ነግሬሽ ነበር እኮ ከትላንት። ዛሬ ማታ እንደምትሄጂ አልነገርሽኝም። አልነገርኩሽም? ምንድን ነው የነገርኩሽ የመሰለኝ? እንግዲህ ምን እሰራለሁ? ልሂድ እንጂ ዛሬ ማታ እንደምትሄጂ አላውቅም ነበር። ብሸኝሽ ደስ ይለኛል። ማታ ስመለስ ግን ተይው፣ በኮንትራት ታክሲ መልሳለሁ፣ እሸኝሻለሁ። የምን ኮንትራት ታክሲ? ይሄ የኔ ወጠምሻ ምን ይሰራል? አብራችሁ ትሸኙኛላችሁ፣ ከዛ አብራችሁ ትመለሳላችሁ። ብትፈልጉ አብራችሁ ትሆናላችሁ፣ ካልፈልጋችሁ ደግሞ ቤትሽ አለች። ስንት ሰዓት ኤርፖርት ሊድረስ? ቀደም ብለን እንገናኝ እንጂ አይመችሽም? ማለቴ ፕሮግራም ይኖርሽ? ችግር የለም መገናኘት እንችላለን። እንግዲያው ፋኑኤል ያመጣሻል። አሁን አንዳንድ የምንገዛቸው እቃዎች አሉ፣ ወደ እሱ እየሄድ ነው። ስለዚህ ስንጨርስ እንደውልልሽ። ጥሩ፣ ስትጨርሱ ደውሉልኝ። ቴንክ ዩ ኮከብ። ምን ነው ኮከብ እንደምትመጣ ስታውቅ ደስ አለህ አይደል? በል ወደ ሰው ግን የእርሱ ቀን ይሄ አንዳንድ እቃዎች እንትን ከዛ አብድረ አበደርኩሽ እኮ ርብቂ። ጨምርልኝ። ይሄ ካላመንሽ እንዳለ ወሰድሽ እኮ ብሬ። ይሄ ኦኬ። እዚህ አካባቢ ባንክ አለ ርብቂ? ያበቃሽ የገዛሽው ለጊዜ ባንክ አለ? የለም መኖር ይኖራል። ኦኬ አሳየኛ። ምንድን ችግር አንተ? ወደ ቤት አለ እንደሚሄደው ምንድን ነው ችግሩ? ይረወይ ፓውንድ ነው ዘረዝር ነው። ሀገሪቷ ከሁለቱ የትኛውን እንደምትፈልግ ስላላወቅኩ ነው። አውቀልሽ ማለት ነው። እቺ መጣች ቀረች። አው ምን ከመሳለ ጉዳት ሰው እንዳይመስልህ። ይኸውልሽ ይገርምሻል፣ እንዴ ልጅቷ በጣም ምን ነው ያንተን የመኪና አላርም ለይቼ አላውቀውም። በል እንዳትቆይ ኮከብ፣ በአንተ ናፍቆት ምትት ትልባለች። በእሱ ናፍቆት ቢያንስ ሳውዝ አፍሪካ ቀልዴን አልሰረቁኝም። ሄሎ ዶክተር ፋኑኤል። ሄሎ ማልበል እንዳትለኝ ብቻ። ማ ማርያና ነኝ። የት እየሄድክ ነው?
እንዴ? እየሄድኩ መሆኑን በምን አወቅሽ? ስላየሁ ከሬስቶራንቱ እየወጣህ ነበር። ወዴት እየሄድክ ነው? ወጣ ብያለሁ። እሱንማ ያየሁት ነው፣ ለምን ትነግረኛለህ? አብረው ያሉትንም ቆንጆ ቆንጆ ሴቶች አይቻቸዋለሁ። እነሱን ጥላ እንደማትሄድ ገምታለሁ። የት ነሽ? እዚሁ ቅርብ። ታገኘኝ ትፈልጋለህ? ሴቶቹ አጠገብ ነሽ? ሴቶቹ አጠገብ ስቆም ምን ችግር አለው? ማስተላለፍባቸው በሽታ አለ? ማርያና፣ ለምን ጸብ ትጀምሪያለሽ? እኔ ጸብ አልወድም፣ ታውቀኛለህ። ፍቅር ነው የምወደው። ንገሪኝ፣ የት ነሽ? እነሱ አጠገብ ነሽ? የሴቶቹ ነገር በጣም አስጨነቀ። አንዷ እህቴ ናት። አውቃታለሁ፣ ርብቃ ናት። አንዷ ማን ናት? አንዷ ደግሞ ጓደኛዬ ናት። ጓደኛ? ሚስትህ አይደለች? እኔን እየፈለግክ ነው? ኦ እያየሽ ነው እንዴ? እህትና ገርልህ በተቀመጡበት በተቃራኒው ጫፍ አካባቢ ነው። ትዋደዳላችሁ ይገልጸዋል ብለሽ ነው? ከልጅነቴ ጀምሮ የሴትም የወንድም ብዙ ጓደኛ አልነበረኝም። እሱም እንደዛ። ወንድምሽ ጓደኛሽ ሲሆን ደግሞ ፍቅርሽ ጥልቅ ይሆናል። አንቺንም ይወድሻል። ፋኔል ሌላ ሴት አፍቅሮ ሳውቅ አንቺ መጀመሪያው ነሽ። ፋኔል ሴት አፍቅሮ አያውቅም? ቢያውቅ እኔ አውቅ ነበር፣ ይነግረኛል። እንዴት እስካሁን? ግራ ያጋባኛል አንዳንዴ። የኔና የእናቴን ፍቅር የምትሸማበት ሌላ ሴት በህይወቱ እንድትገባ አይፈልግ ይሆናል ብዬ አስባለሁ። እናታችሁ እንዴት ነው የሞቱት? መጀመሪያ የተገናኘን ጊዜ የእሳቸው አሟሟት ከፋኔል ጋር ይገናኛል ያልሽኝ ስለመሰለኝ ነው። ይቅርታ ኮከብ፣ እሱ ቢነግርሽ ይሻላል። እሺ እሺ። ይቅርታ፣ እዚህ ንጹህ አይደለም አሁን ነው የበላሁት። አትታጠብ? ልታጠብ ስል ደወልሽልኝ። መታጠቢያው ከግቢ ውጭ መሆኑን አላውቅም ነበር። ማለት የመኪና አላርም ሲጮ ወጥቼ ነው እጄን በዛው ልታጠብ ነበር። እንዴት መጣሽ? ምን አይነት ጥያቄ ነው? ማለት እንዴት ተከሰትሽ እዚህ? ምን አስበህ ነው? ተከታተለሽኝ ነው? ለምን እከታተላለሁ? ኦኬ፣ ድንገት ከሆነ ምንም አይደለም። ቁጭ በል፣ ላናገር እፈልጋለሁ። ድንገት አግኝተሽ ልታናግሪኝማ አትችይም። ወደ ሴቶቹ ልትሄድ ከሆነ እዚህ አናግርሃለሁ። ማርያ፣ ሰላም ፈልጋለሁ። ግርግር የማትፈልግ ከሆነ ቁጭ በል። ምንድን ነው ትፈልጊ? አትሰማም? ላናግርህ እፈልጋለሁ። ድንገት አግኝተሽኝ ላናግርህ ማለት አትሽም? አትሰሚም? ማን ይከለክለኛል? እርግጠኛ ነህ ድንገት ነው ያገኘው? እንደ ድሮ ተከታትዬ እንዳልሆነ በምን እርግጠኛ ሆንክ? አልተከታተልኩም ብለሽኛል። ዋሽቼ ሊሆን ይችላል። ስሚ ማርያ፣ እኔ አሁን ላናግርሽ አልችልም። እህቴ ለንደን ስለምትሄድ ቼኪንግ ታይም አደርሷል። ስለዚህ ሌላ ቀን እናወራለን። ነገ ከነገ ወዲያ ማውራት እንችላለን። ለማን ነው የተጨነቅከው? ለእህትህ ወይስ አብራት ላለችው ቆንጆ? እኔ ስለማንም አልተጨነቅኩም፣ ግን የግድ ይሄ መሆን አለበት። ነገ ስንት ሰዓት? ስልክ ያለሽ አይደል? ደውይልኝ። ነገ ስንት ሰዓት? ፉል ምሳ ሰዓት። ምሳ ልትጋብዘኝ ይቻላል? የት? የፈለግሽበት። እና አንዳንዴ እናቴና እኔ እንደ ጥፋተኛ አድርጌ ያስባል። ለምን? ፍቅሩ ለእኛ ብቻ ሆነና ልቡ ለሌላ ሴት አልከፈታሪያም። ማፍቀር አለበት አይደል? ማፍቀር ነበረበት። እኔና ማማ ልቡን ተሻምተን ለረዥም ዘመን ያዝንበት። ማማ እንኳን ከሞተች ስንት አመት ሆናት? እና አንቺ መጣሽ፣ በጣም ነው ደስ ያለ። ቶሎ ብትጋቡ ደስ ይለኛል። ማለቴ በእናታችን ሞት ምክንያት የተሰበረ ቅስሙን የምታክሚለት ይመስለኛል። በህይወቴ ያለውንም ክፍተት የምትሞይለት ይመስለኛል። ይወድሻል። አንቺስ ትወጂዋለሽ?
ምን ነው ታዘንተኛ መስልክ እንዴ ተዘማልካ አንቺም ዘማልሽኩ የኔ ነግራለ አንተ ምን አና እንጃ ምን ነው እንኳን እንጃ ብሎ ምንም አልሆንኩም አለ እንዴ ምናልባት ርብቃ ስለሄደች ይሆን ይሆናል ኦ በምንም ነገር ግጠኛ መሆን አልቻልኩም አሁን ትላልርስሽ ቤቴ ነው በትክክል የምታስብ አይመስለኝም ረጋ ብለን እንዳንዳታቀጭኝ ችግር የለውም ችግርማ አለ ርብቃ ለመሸኘት እዚህ መኪና ከገባንበት ሰዓት ጀምሮ በትክክል እያሰብክ አይደለም አዎ በጣም እንደምትዋደዱ አይቻለሁ እኔ ያሳሰበኝን ዝም ያሰኘኝ ነገር ልንገር ርብቃ አንተና እኔ እንደምንገባ በጣም እርግጠኛ ሆና ነው የምታወራው ምን ነግራት ነው እንደምወድሽ ነግራት ነው በቃ ያ ብቻ ነው እንደዚህ እርግጠኛ ያደረጋት እውነቱን ንገረኝ እውነቱ ማለት እኮ እኔ ማንንም ሴት ወድጃለሁ ብዬ ነግሬያት አላውቅም ማንንም ሴት ወድሻለሁ ብዬ አላውቅም አንቺ የመጀመሪያ ሆነሽ ከምን የማይሆን ተስፋ ሰጣታለህ ያለ ፋኔል አንተ ለኔ የምታንሰው አይደለህ ወይንም ደግሞ የኔ ባል ለመሆን ምንም አያንሰ እኔም ራሴን እያዋደድኩ አይደለም ምናልባት ከኔ የተሻለ ከኔ 10 እጥፍ የበለጠ ሴት ልታፈቅርም ልታገባም ትችላለህ እኔም ደግሞ ሳልወድ ቀርቼ አይደለም እወድሃለሁ ግን እሺ አይሽ መንዳሽ ፈልገውን ቃል ነው ካፍሽ አወጣሽ እወድሃለሁ አልሻል በቃ ሌላ ነገር በጊዜ ይደርሳል አይደለም እኔ እወድሃለሁ ያልኩት አንተ በምታስበው መንገድ አይደለም በዛ መንገድ እኔ ጆኒ ብቻ ነው የምወደው ለምን አታነሳው? ሴት ናት? አዎ። ለምን አታናግራት? አልፈልግም። በጣም አደገኛ ሴት ናት። ጠብቁ ብዙ አይደለም ትራፊክ ቶሎ መመለስ አለብኝ ወደ ስራ በመሳፋን ታኮ አራት ልትጋብዘኝ ይችላል ነበር አዛል አንቺ ሰዓት መጫዛል ነው ኦ ስለምትወደኝ ለኔ ትክክል ትልቅ ክብር ስላለ ሳምታል ለኔ እንዴ አምቦ ከውጭ አምጣ ከውጭ ስፕራይት ይጣጣ ስፕራይት ከዛ ከውጭ እሺ ለምን ነበር የፈለግሽኝ በቀጥታና በግልጽ ስለጠየከኝ በቀጥታና በግልጽ ልመልስ ነው ወደ ቀድሞ ቦታ እንድትመልሰኝ ምን ማለት ነው ሚስተር ድሮን አንቺ መቼም ሚስት ሆነሽ አጣቂ ጋርል ሚስተር አለም ይባላል ማሪያ ካየሽ እንኳን ስንት አመቱ ነው አስሮ ለመጨረሻ ጊዜ ከተያየን አስሮ ሮ ነው የት እንደነበርኩ ታውቃለህ እንገር አውቃለሁ ፋኔ ለተወደኝ እኔ ግን ወዳለሁ ድሮም ሳትወደኝ አብረን ነበር ባሌ ነበርክ ስለዚህ ግንኙነታችን እንዲቀጥል ፈልጋለሁ ደሞ ግድ ነው